እንዴት መዘጋጀት የሚችሉት ወደ ሂማኒቴሪያን አሲስተንስ ስራ ለማምጣት መጀመሪያ የሚመርጡት ትምህርቶች ወደ ሂማኒቲ ወደ ሶሻል ሳይንስ ያደላ መሆን አለበት። እሱን ካጠኑ በኋላ ትምህርታቸው መቀጠል አለባቸው፣ በዩኒቨርሲቲ ሌቭል መሆን አለባቸው። ሁለተኛ እና ሶስተኛ ኢንተርናሽናል ቋንቋ ያስፈልጋቸዋል፣ እንደ ፈረንሳይኛ፣ አረብኛ ወይም ራሽኛ የመሳሰሉትን ቋንቋዎችን ማዳበር አለባቸው። እንደገና ደግሞ ከጎኑ ደግሞ ቅድም እንዳልኩት የልብ ፈቃደኝነታቸውን፣ አዘኔታ፣ ሌላ ሰው ከየት እንደመጣ የተቸገረን ሰው መርዳት፣ እነዚህ የመሳሰሉትን ነገሮች መለማመድ አለባቸው።